በኦሮሚያ ክልል ባሌ ዞን መዳዋላቡ ወረዳ በዛሬው ዕለት ገበያ ቦታ ላይ በመከላከያ ኃይሎች በተተኮሰ ጥይት 3 ሰዎች ሞቱ፣ 7 ደግሞ ቆሰሉ ሲሉ የአካባቢው ነዋሪዎችና ስሙን መግለጽ ያልፈለገ የወረዳው ባለስልጣን አስታውቀዋል። በሌላ በኩል በሐረሪ ክልል ስር በሚገኘው ሐማሬሳ መጠለያ ጣቢያ ተጠልለው በሚገኙ የሶማሌ ክልል ተፈናቃዮችና የጸጥታ አካላት መካከል በተፈጠረ ግጭት 4 ግለሰቦች ሲሞቱ 11 ሰዎች መቁሰላቸውን የምስራቅ ሐረርጌ ዞን አስተዳዳሪ አስታውቀዋል። በተጨማሪም ከዛሬ ጀምሮ እስከ ረቡዕ ድረስ የሚዘልቀው የንግድ እንቅስቃሴ የማቆም አድማ በተለያዩ የኦሮሚያ ክልል ከተሞች ተግባራዊ መደረግ መጀመሩን ነዋሪዎች ለአሜሪካ ድምፅ ገልጠዋል። በዛሬው ዕለት በባሌ ዞን በመዳ ወላቡ ወረዳ መዳ በተባለች ቀበሌ የገበያ ቦታ ላይ ምክንያቱ ባልታወቀ ሁኔታ በተፈጠረ ግጭት የሶስት ሰው ህይወት ማለፉን አካባቢው ላይ መኖሩን ይገለጻልን ስሙን እንዳንጠቅስ የጠየቀ ነዋሪ ነግሮናል። ዛሬ ግጭት ነበረ፣ በህዝብና በጣም መካከል ግጭት ነበረ። ሶስት ሰው ሞቶ 7 ሰው ቆስሏል። ምንድን ነው የግጭቱ መነሻ? ምንም ምክንያት የለም። ትላንት ልጆቹ ውሃ ምናምን እየተጣጠቡ መከላከያ መጥቶ ለምን እዚህ ላይ ትጣጠባላችሁ ምናምን ብሎ በዛው ደበደቡት። ትላንት ማለት ነው። እሺ። ከዛ ወስዶ ወደ 12 ልጆች ማለት ነው ከእነሱ ካምፕ ወስዶ እዛ ቀጠቀጡ። ጸጉራቸውን በጣርቡት ማለት ነው። ሌሎቹ የቆሰሉ አሉ። ከዛ ውጪ ዛሬ የተከሰተ ደግሞ 10 ሰው ተመታ። እንዲሁ ገበያ ነበረ እዛ መዳ የምትባለች ቀበሌ ያለምንም ምክንያት ተገባይ ያለው እንትን ገዝቶ 2 ሴቶች እንደውም ወተት ሲሰጡ ነበረ። እዛው በጥይት ተመቶ ወደ እዛው ሞቱ። አንድ ልጅ እዛ ሞተ። አንዷ ደግሞ ሴትዮዋ መንገድ ላይ ነው የሞተችው። አንዱ መደበላቡ ሆስፒታል ነው የሞተችው። የሟቾቹ ማንነት አለ? እንደው ካለህ ማን ማን ይባላሉ? ስማቸውን ካወቅከው አካባቢው ላይ ነዋሪ ናቸው? አርቦሊ አሊ ሰላድ ነው የምትባለች። 45 እድሜዋ 45 ነች። የ8 ልጆች እናት ናት። አንዷ ደግሞ ጀዋራ ነው የምትበለ ጀዋራ ሺ አደም አይነካ እድሜው 40 የ7 ልጆች እናት ናት። አንዱ ህፃን ደግሞ ወንድ ነው ጠይብ ሙሐመድ ተካሻ ነው የምትበለ 14 አመት ነው። አንዱ እዛ ነው የሞተው። አንዱ ደግሞ መንገድ ላይ ከዛ መዳ የምትባለች ቀበሌ ከመዳ እስከ ሆስፒታሉ 33 ኪሎ ሜትር ነው። ከዛ እስከዚህ እስከምትመጣ አንዱ መንገድ ላይ ሞተች ልጆች እና አንዷ ደግሞ ገብታ ሆስፒታሉን ገብታ እዛ ነው ሞተች፣ ሆስፒታል ውስጥ ነው ሞተች። አሁን ምን ይመስላል ያለው ሁኔታ? መዳ ወላቡ ወረዳ ብድሬ ህዝቡ በጣም እዛ ሆስፒታል እንትን እያሉ እያለቀሱ ምን እያሉ በቃ እኛ ተስፋ የለንም አባት የለንም እያሉ በጣም የሌለ ነገር ነው የተከሰተው። ገበያ መሀል ነው ይሄ? አቤት። ገበያ መሀል ነው የሆነው? ገበያ ነው ዛሬ ሰኞ። እዛ መዳ የምትባለች ቀበሌ ገበያ ዛሬ ነው፣ እዛ ነው የምትገበያዩ። በሌላ በኩል በዚሁ አካባቢ ነዋሪ መሆኑን የገለጸልን ሌላ የአይን እማኝ ግጭቱ የተፈጠረው በኦሮሚያና በሶማሌ ክልል አዋሳኝ ድንበር ላይ ከብቶችን ውሃ በማጠጣት ምክንያት በተፈጠረ ግጭት መከላከያ በመካከል በመግባቱ ነው ይላል። ሶማሌና ኦሮሞ በክልክል ተቀላቅለው የሚኖሩም አሉ። በሰላም እስከ ዛሬ ያሉት አብሮ እየኖሩ እንደሆነ ማንም ያውቃል። በታሪክ እናንተ የምታውቁት ትችላላችሁ። ማንም የሶማሌ ልጆች ላይ ማንም የሶማሌ ተወላጅ ላይ አንዳችም አደጋ ያደረሰና ሊያደርስም ያስበ ሰው የለም ነው። መከላከያዎች ግን አንዳንድ ሶማሌዎች የጦር ኃላፊዎች ጋር አዛዦች ጋር በመሆን ህዝቡ ላይ ተኩሰው ልጆቹ ላይ ተኩሰው እንደዚህ አይነት አደጋ እያደረሱ ነው ያሉት። አሁንም ያው ልጆቹ ተገርቶ ግማሹ ሆስፒታል ገብቶ ግማሹ ደግሞ ሆስፒታልም ሳያገኝ እዛ ኔትወርክ የሌለበት ቦታ ነው። ህዝቡ በቃ ተረባርበው ማን ነው የቆሰለው ማን ነው የሞተው ብለው እርስ በርስ ያው እየተፋለገ ነው ያለው። የመዳ ወላቡ ወረዳ የጸጥታ ኃላፊ መሆናቸው የተነገረን አቶ ማሙዬ በላይነህ የእጅ ስልክ ላይ ተደጋጋሚ ሙከራ አድርጌ ነበር፣ አልተሳካልኝም። በሌላ በኩል ስሙንና ማንነቱን እንዳልጠቅስ የጠየቀኝ በወረዳ ውስጥ በኃላፊነት ቦታ ላይ የሚሰራ ግለሰብ በዛሬው ዕለት የተጠቀሱት ሰዎች ህይወት በተኩስ ማለፉንና ሰዎችን መቁሰላቸውን ተናግሯል። በሌላ በኩል በሐረሪ ክልል ስር በሚገኘው ከኢትዮጵያ ሶማሌ የተፈናቀሉ ሰዎች የሚኖሩበት ሐማሬሳ መጠለያ ካምፕ ተጠልለው በሚገኙ ተፈናቃዮች ላይ በተከፈተ ተኩስ ህይወት ማለፉን የምስራቅ ሐረርጌ ዞን አስተዳዳሪ አቶ ጀማል አህመድ ለአሜሪካ ድምጽ ተናግረዋል። በትላንትናው ዕለት ያው ከኢትዮ ሶማሌ የተፈናቀሉ ሰዎች የሚኖሩበት ካምፕ አካባቢ ከሌላ ቦታ ከመሀል ነገር ይህን ኪሎ የሚመጣ መኪና ነበር። እሺ። መንገድ ላይ እዛ አካባቢ ሲደርስ ማንነታቸው ያልታወቁ ግለሰቦች መኪናውን ይዞ ወደ ካምፕ አካባቢ ያዘባሉ። ወይም መግባት የነበረበት መኪና አልነበረም። እሱን ተከትሎ እዛ አካባቢ
መኪናውን ለማውጣት በሚደረገው እንትርስ ግርግርስ የሰው ህይወት የጠፋበት ሁኔታ ነው ያለው። ምንድን ነው የተፈጠረው ግርግር ሲሉ? መኪናው ወደዛ መግባት አልነበረበትም ሲሉስ ወዴት ነበር መሄድ የነበረበት መኪናው? መኪናውን አና ግን በወቅቱ እዛ አካባቢ አልነበርንም። እኔ ሌላ ቦታ ነበርኩና ለችግር እንግዲህ እዛ አካባቢ የደረሰ መኪና ከመንገድ ወደ ካምፕ በሰቡ በሚኖሩበት ካምፕ አካባቢ በመግባት መግባት የነበረበት ስላልነበረ ከዚያ ለማውጣትም የገባ የጸጥታ ኃይል ነበር። ያንን ለማውጣት እዛ ሲገባ አካባቢ ግርግር ይፈጠራል። አታወጡም ነው ህብረተሰቡ ለእኛ ነው የመጣው የሚል ህብረተሰቡ አያውቅም፣ መረጃ የላቸውም። ሌላ ጊዜ እንደዛ የሚገቡ መኪኖች ነበሩ፣ ገብቶ የእርዳታ ምናምን የሚያራግፉ ነበሩ። እሱን ለመቀበል የወጡ ህብረተሰብ ከካምፕ አካባቢ የወጡ ነበሩ። ያንን ተከትሎ ለማውጣት በተደረገው እንቅስቃሴ ያው የሰው ህይወት መጥፋቱን ነው። ሌላው ማስረጃ ዝርዝሩን ከተጣራ በኋላ ከተመረመረ በኋላ አሁን ዝርዝሩን የሚነገር ከሆነ ዝርዝሩ ለማስረጃ ያንን ችግር መርምሮ ለህግም ለማቅረብ ችግር ስለሚሆንብን ነው እዚ አካባቢ ጥልቀት ባለው መልኩ መግባት ያልፈለግ ነው። ኃላፊው በዚህ መካከል መከላከያና ሌላ ልዩ ታጣቂ በተኮሱት ጥይት የአራት ሰዎች ህይወት ማለፉን፣ 11 ሰዎች መቁሰላቸውን ተናግረዋል። በሌላ በኩል በቦታው ነበርኩ ያለ የአይን እማኝ እህል የጫኑት 7 መኪኖች ግቢ ውስጥ አስገብተው ለተፈናቃዮቹ የመጣ እርዳታ ካስመሰሉ በኋላ መልሰው እንደገና ሊያወጡት ሲሉ ነው ግጭቱ የተፈጠረው ብሏል። በአሁኑ ሰዓት የቆሰሉት ሰዎች በሐረር ከተማ ጀጉላና ህይወት ፋና በተባሉ ሆስፒታሎች እንደሚገኙም ገልጾልናል። በተያያዘ ዜና በዛሬው ዕለት በመላው ኦሮሚያ ክልል የተጠራው የመገበያየት ማቆም አድማ በተለያዩ ኦሮሚያ ክልል ከተሞች ተግባራዊ መደረጉን ነው። ይህንኑ ለማረጋገጥ ወደ ተለያዩ ከተሞች ደውለን ነዋሪዎችን ጠይቀን ነበር። የሚኤሷ ነዋሪ ስለ ከተማቸው ተከታዩን ብላናለች። አልተከፈተም መጣ ዛሬ ቀኑ ሙሉ አደመሩ። ሁሉም ሱቅ ነው በሙሉ? ሁሉም ገበያ ነው? የገበያ ቦታ ነው የተዘጋው? ሁሉም ቦታ ነው የተዘጋው። መንገዶቹም ዝግ ነው። በቃ የሆነ ሁለት ተሳይ ለማለት ማለት ነው ታጅበው ቶክስ ምናምን ነበረ የተደበደቡ እና የታሰሩ ልጆች አሉ። በባሌ ዞን ግንር ከተማ ነዋሪም በከተማቸው የተከሰተውን ያስረዳሉ። ይህ ከተማ ግን ትንሽ ግርግር አንስቶ ነበር። የኦሮሞ ህዝብ ግማሽ እየታሰረ ግማሽ እየተለቀቀ ከተለቀቀ እኩል መለቀቅ አለበት የሚለው ነገር ነው አሉ ያነሱት። ከዛ በኋላ ወደ ፌዴራሉ በየቦታው ተበተኑ አረጋጉት። መንገድም ገበያው ነበር፣ ወዲና ወዲህ መዘጋጋት ነበር። ገበያ ወዲና ወዲህ እንዳይሄዱት ገበያ ነበር አካባቢ ላይ ዛሬ ገበያው በቃ ሰው እንዳይሄዱ መኪናም ተዘጋ። ይሄ ደም አልተመለሰም፣ ከዚህም የወጣ የለም። መኪና መንገድ ላይ ደግሞ በየገጠሩ ደግሞ መኪና እንዳያልፈው ድንጋይ መዘጋጋት ምናምን አለ። በሐረማያ ዩኒቨርሲቲ በተማሪዎችና በታጣቂዎች መካከል ግጭት መፈጠሩንም አንድ ተማሪ ገልጾልናል። በተጨማሪም በነቀምቴ፣ በደንቢ ዶሎ፣ በሻምቡ፣ በምዕራብ አርሲ፣ በምዕራብ ሐረርጌ፣ በአምቦና በሌሎች ከተሞችም የገበያ ማቆም አድማው ተግባራዊ መደረጉን ነዋሪዎች ይናገራሉ። ምክንያቱ ደግሞ በእስር ላይ የሚገኙ ሁሉም የፖለቲካና የህሊና እስረኞች ይፈቱ የሚል ነው ብለውናል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።